ሰላም፣ እንኳን ወደ ካቲያ ቪፋይ ሶፍትዌር ቲዩቶሪያል በሰላም መጣችሁ። በዚህ ቲዩቶሪያል ስለ ሴቲንግ አፕ ስከቸር ወርክቤንች ወይም ደግሞ ስከች መስራት ከመጀመራችን በፊት ስከቸር ወርክቤንችን ማስተካከልና ማዘጋጀት እንደምንችል እንመለከታለን። ስከቸር ወርክቤንች ላይ እንዴት መግባት እንደምንችል ካወቀን፣ አሁን ደግሞ ወርክቤንቻችን ላይ ስከች ወይም ደግሞ ሞዴል ለመስራት ቅድመ ሁኔታዎችን መሰረት ባደረገ መልኩ እንዴት ማስተካከል እንደምንችል እንመለከታለን ማለት ነው። እነዚህ ማስተካከያዎች ሞዲፋይንግ ዩኒት እና ግሪድ ሴቲንግ ሊሆኑ ይችላሉ። እስቲ አንድ በአንድ እንዴት መቀየር እንደምንችል እንመልከት። የመጀመሪያው ሞዲፋይንግ ዩኒትስ ነው። በባለፈው ቲዩቶሪያል 6 እንደተመለከትነው የምንሰራበትን ዩኒት ለማስተካከል ቱልስ የሚለውን እንመርጣለን። በመቀጠልም ኦፕሽን የሚለውን ክሊክ እናደርጋለን። በመቀጠልም ጄኔራል የሚለውን ክሊክ እናደርግና ፓራሜትርስ ኤንድ ሜዥር የሚለውን ክሊክ እናደርጋለን። በመቀጠል ዩኒት የሚለው ክሊክ እናደርግና በምንፈልገው መልኩ እንደ አስፈላጊነቱ የፈለግነውን ማግኒቲዩድ መቀየር እንችላለን ማለት ነው። ሁለተኛው ሞዲፋይንግ ግሪድ ሴቲንግስ ነው። እዚህ ጋር ሶስት ጠቃሚ ተርሞች አሉ። የመጀመሪያው ግራጁዌሽን ነው። በሁለት ነጠብጣብ መስመሮች መካከል ያለው ርቀት ግራጁዌሽን ይባላል። በሁለት ጥቁር ኮንቲኒየስ መስመሮች ያለው ርቀት ደግሞ ፕራይመሪ ስፔሲንግ ይባላል። የሁለቱ መስመሮች ኢንተርሴክሽን ደግሞ ግሪድ ይባላል ማለት ነው። ባይ ዲፎልት የግራጁዌሽን ርቀታቸው 10 ሚሜ ሲሆን የፕራይመሪ ስፔሲንግ ወይም ደግሞ የፕራይመሪ ርቀታቸው ደግሞ 100 ሚሜ ነው። ነገር ግን የቨርቲካል እና የሆሪዞንታል መስመሮች ርቀት እንዳስፈላጊነቱ በራሳችን ውሳኔ ማስተካከል እንችላለን። ይህም ቱልስ የሚለውን ክሊክ በማድረግ በመቀጠልም ኦፕሽን የሚለውን ክሊክ እናደርጋለን። ይህ ዲያሎግ ቦክስ ከመጣልን በኋላ ሜካኒካል ዲዛይን የሚለውን ክሊክ እናደርጋለን። በመቀጠልም ስከቸር የሚለውን ክሊክ እናደርግና እዚች ጋ ዲስፕሌይ አለ። ፕራይመሪ ስፔሲንግ እና ግራጁዌሽን ስፔሲንግ አለ። ቅድም እንደተነጋገር ነው የፕራይመሪ ስፔሲንግ ባይ ዲፎልት 100 ሚሜ ነው፣ የግራጁዌሽን ደግሞ 10 ሚሜ ነው። ስለዚህ እንደ አስፈላጊነቱ በራሳችን መንገድ መቀየር እንችላለን ማለት ነው። ኤጅ ማለት ሆሪዞንታል ማለት ነው፣ ይሄኛው ደግሞ ቨርቲካል ነው። ስለዚህ እንደ አስፈላጊነቱ መቀየር እንችላለን። ለምሳሌ ይህንን 50 ባደርገው የዚህኛውን ደግሞ 5 ግራጁዌሽንን 5 ባደርገው የቨርቲካሉንም በዚህ መልኩ መቀየር እንችላለን። ስለዚህ በዚህ መልኩ ይቀየርልናል ማለት ነው። ስለዚህ የስከቸር ወርክቤንች ከመክፈታችን በፊት እንደ አስፈላጊነቱ የመጀመሪያው ሞዲፋይንግ ዩኒት ልናደርግ እንችላለን። የሚቀጥለው ደግሞ ግሪድ ሴቲንጋችንን እናስተካከል እንችላለን ማለት ነው። በቀጣይ ቱቶሪያል ስለ አንደርስታንዲንግ ስከቸር ተርምስ የሚለውን እንመለከታለን። አመሰግናለሁ።